የመናፍስት አሰራር ነው። የመናፍስት አሰራር አንፈቅድም። አደባባይ አንፈቅድለትም። እያንዳንዱ የገለማ ቃል ከሙዳይ ጀምሮ እስከ አልባሳት እያንዳንዱ ወስጄ ካለው ቤተክርስቲያን ቀዳሚ ሆነ ያቃጠሉ። ተያይዘን የጌታን ስራ እንስራ። ይሄ ጊዜ በቃ በሩን እንክፈትኛ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘጠናው ቤት በሪቫይቫል ሰርታለች። በነገራችን ከዛ በኋላ አሁን ብዙ በጣም ታውቀው ቢኒ ሰው አዲስ አበባ ውስጥ ነው እግዚአብሔር ተናገረኝ ብሎ የሚመጣው፣ ወይ ወደ ሐዋሳ ነው እግዚአብሔር ተናገረኝ ብሎ የሚሄደው እንጂ ወደ ሌላ ቦታ ዞር ብሎ የሚያቸው የለም። እስኪ እኛ እንኳን እንሂድ። መጽሐፍ ቅዱስ ያስፈልጋል። በጣም የምንቃወመው እኮ አንዳንዱ በምክንያት አደባባይ ላይ ዛብ ወጥቶ ኢትዮጵያ ውስጥ መደስኮ ጀምሯል። መነጣጠልንና ህብረትን ፍቅርን የሚበታትኑት አጋንም ፈረቀሳ እኮ ይበሉ ፈረቀሳ አሪሷ አሜሪካ ያችሁ ነበረ ማንደራደርበት የሱስ ነገር ብቻ። በኋላ የዓለም የሳቅ ንጉስ መሆኑ እዛ የሚያውቁ ሰዎች እዛ ያስጠነቁ የመጣ ሁሉ ተነጋግረና ወደ አራራ እሱ ታወቅ ነው ምናምን ተባለ። ይሄ ነው የሚያሳቅ እባብ መጥቶ አብሮ የፖሊስ አዛዥ የነበረው አምሳለቃ ጀማል የሚባለው ጌታን ተቀበለ። ስማ በለው ጌታ ኢየሱስ ነው። ሶፊያ ሽባባ እግዚአብሔር ይባርካት እና የመጅት ነገታ እነመሳል ምናምን የሚባሉት ሁሉ ምሽክሽክ አድርጓቸው ጌታ ዳሽ ዮሐንስ ራይ ነው ታ የቸርች ቢሮ ተጠብቁ። አንዳንዱ ተከትሎ መጥቶ ዝትራ ሲያጠን ተከተ ወንድ የለም እዚህ አካባቢ። ኦርቶዶክስ ቤተክርስቲያንንም መስጊድን ገብተን አጸዳት ተዘካለ። እኔ ካሳሁንና አልማዝ ምንባል ዋና መስጊድ ጋር ሄድን። እንዳልኩት ትላንትና ያባረር ነው በጌታ ስም ያባረር ነው አጋንንት በአደባባይ ሊመለክ እየዳዳ ቀደም አንዳንዶች እንግዲህ ወንጌል አማኞች አይሄዱም። እኔ ነገር አጎቴ ጋር ደብተራ ነበር። አጎቴ አንድ ቀን ጧት ጋሽዬ ጋር ደረ ጠዋት ስነሳ ጠዋት የግራዋ ፌጦ ይረጫል። ከዛ ጋሽዬ ወደ ስራው ይመጣል። የቸርች ልጆች እዛ ገኙ። ታምነኛለህ? ልጇ ቡዳ በልቶት ተብሎ እዛ ከ ምን ትሰሪያለሽ አልኳት። ልጄ እንዲ ጋሽ እኮ ሰው ነው፣ ኢየሱስ ያድናል እኮ። አሁን 10 ብርሽ እንዳባርገሽበትም ሂጂ፣ ማታ ጉባኤ ላይ ነይ። ስለዚህ እነዚህ መንፈሱ የሚያርፉባቸው ሰዎች ራሱ መንፈሱ የዋዎች ናቸው። በለው አገልጠው ነው ደግነት አገልጠው ደብተራው በል ስፔሻሊ አውሊያ ቤት አሁን ጋሽ አስፋው ምን አይነት ግን መንፈሱ የማያረጋቸው ነገር ሲመጣ አይተኮናው አውሊያ ቤት ከህትማማቾች ሁሉ ያስወልዳል። ምንም የዝሙት መንፈስ አለ ማለት እንት ስፒሪቹዋል አይደለም እንዴ? የዋህነታቸው መንፈሱ ሲሄድ ግን የሚያሳልፉት ነገር ልብ ያሳዝናል። ሰው ከዚህ እንዲታቀብ ነው። ይሄ እዛ ጋር የሚደረግ ክንውን አጋንንታዊ ነው። ተስካለ አውሊያ ቤት አንድ ፉከራ ነበረ። ጠብቁን በአደባባይ እንገለጣለን ብሎ በአደባባይ ብሎ ይዘቱ ነበር። አሁን ያየ ነው አንዳንድ ነገሮች በአደባባይ አውሊያን አንታገስ። የዚህ ዓለም ገዢ ነው አጋንንት ስለሆነ ስለዚህ ወተን ነው የሚያስለፈልፈን። የኢየሱስ ፍቅር ነው የሚያስለፈልፈን። አንድ አመት ከስድስት ወር እኔ እዛ ሶማሊያ እያለሁ ተስፍዬ ይሄ ነው የሚያከክል እባብ መጥቶ አብሮኝ እንግዲህ እናንተ ጋር ይመጣል። እባብ በደንብ ነው የሚመጣው። አሳልፈናል ጨለማ። እዚህ ቤት ብርሃን አየ። እውነት ነው። ቢሞላ ብርሃኑ አለ፣ ቢጎል ብርሃኑ አለ። ሪሊ በብርሃን ውስጥ እንነግዳለን፣ በብርሃን ውስጥ እንጓደዳለን። እኔ እንግዲህ ላለፉት 20 ምናምን ዓመት አልተለየኝም ኢየሱስዬ፣ አብሮኝ ነው ያለው። በየትኛውም ነገር በነገራችን እፈራዋለሁ፣ አይለመድም ኢየሱስ፣ እወደዋለሁ። ይሄ ነው እንግዲህ ተስፍዬ
ኤጂ ታገለግል ነበር። አሁን ደግሞ አውላው እንደዛ አርጎ ኤጂ ደግሞ ጣሰውን ስትጀምሩ ፈረቀሳ ኩን ይርዱ ፈረቀሳ አሪሷ መብካ ያጩ ነበር። አቃለ ጀመረ ጊዜ ቁዛ ነው አቃለ ዋዳ አሪሷ መብካ ያው በአሉ ላይ ነው ይዳ ጥቅምት ዘበረ ትዝለኛል ነው ወልዶ ሰፈር ነው ወንጌል ስልጣን ይመራው የናንተ ስንታየው ነበር በዛ ጊዜ ወንጌል ላይ ስንታየው ነበር ፈረቀሳ ቀድምሳችሁ ነው እኔ ምንጫለው አውዲያዎች የቀደሙ አውዲያ ቤቶቼ ጋር ሄጃለሁ ነገራችን ሸክሙ ሲመጣበት ይሄ ነው ረሃብ በነገራችን ፈረቀሳ እንደ ነበር ሲፈረቀሳት ያ ፈረቀሳ ምንድነው መሰለ እኛ በምንም አይነት ወንጌል መስራት ቋሳብ የለም ሲጀመር ማለት ነው። እኔ አሁን ባልኩ በዚህ በእኔ ታሪክ ላይ ስክሪፕት ጻፍኩና ፊልም ለመስራት እኔ አክቲንግ እና በጣም ጎበዝ ነኝ በነገራችን ላይ በሰራው ሁሉ ያዋጣኝ ላይ ነው ሰዎች አልገባበትም እንጂ እና ስክሪፕቱን ጻፍኩና ፊልም ለመስራት ነው። አንደኛዋን ሲን አንደኛዋን ክፍል እዛ ፈረቀሳ ባሉ ላይ ባሉ ስለምን በጣም ይዛን ጊዜ ስናስብ ወደ 10 ሺህ ምናምን ተቆው እና ተከታዩ ነው ያለው እዛ ቦታ ላይ እዛች ቦታ ላይ ለመቀረጽ ብለን እንትን ጀመርን እዛ ትሬኒንግ ጀመርና ሲምፕል መድረኩ ላይ ለኔ ዳካባ ቢነ ፓስተር ዳይት ነብያ ቢነ ፓስተር ወልዴ ምናምን ጸለዩልን ለድራማ ነው እነሱም ጸልዩልን የመጨረሻ ለኔ ዳካባ ግን ጌታ ምናል እዛ ሄዳችሁ ወንጌልም ሰብኩታል ነበላቸው በላቸው ሳቅ በሳቅ እና መሳይ አለማየው እንደዚህ 13 ሆነን ሄድን። የሚገርም የመንግስት ሰዎች የጤና ጥበቃ ሰዎች ስለ HIV እና ስለ ወባ ፊልም ለማሳየት ስክሪን ሰጥተው ሲጀምሩ አስጠፋቸው ተንኮዮቹ። እኛ ባለንበት ማቦታ እንደዚህ ያደረግ ማለት ነው እና ነገሩ ሆረር ሆነ። በስፒከር ተቀምጧል እዛ ጫካ ውስጥ ቪዲዮ መቅረጽ ፎቶ ማንሳት አይቻልም አሚባ ማስተውቀ ይሰራል። ማታ ይጸልየን ጌታ ምን ይለናል የሚሆነው አለን እንደ መጥምቁ ዮሐንስ ተሰብካላችኋል። ኤስ ማታ ላይ መግባባት ጠፋ አይልም ጌታማ እንደዚህ አይልም እንደ መጥምቁ እዚህ ውስጥ እንደ መጥምቁ አረሎ ተባለ እንደ ተቆራረፈ አይነት ነገር አደረ ማለት ነው። ጠዋት ላይ ደግሞ ጌታ ተከፋፈልና በአራት ግሩፕ እኔ ራሴ ምን ብዬ እንደምሰብክ ግራ ገባኝ። መስጊዱ ጋር እኔ ካሳሁንና አልማዝ ምን ይባል ዋናው መስጊድ ጋር ሄድን ተበታተነና ሁላችንም በግሩፕ ምን ልበል አሁን ጎዳና ለምሰብከውና ለሰገለሰምሰብከውና ያ ጭስ በጭስ ነው አከባቢ በየቦታው ዘማ ጉራል ዘም ይጅን ዘግቼ ቆንኩ በቃ እንደዚህ ድንቀት ኢየሱስ መጣ በቃ አሜን። ድንግል ተጸንሳለች ወንድ ልጅን ትወልዳለች ስሙን ኢየሱስ ይሉታል እሱ ብዙ ጋር ያታድናል ወንድሜ ኢየሱስ ሞቶልናል በድብልቅልቁ በሁሉም አጣጣ በላቸው ተራራ ለሆነ ጥሩምባ ማስጀመሪያ ጥሩምባ ነፋ ማለት ነው። የነበለብ አንዳንዱ ይላል ካይነውጣችሁ ይላል አንዳንዱ ተከትሎ መጥቶ ዝትራ ሲያጠቀ ተከተም ይከለለ ወንድ ያለም ሲያካባቢ ልክ ጸበሉ አካባቢ ሲደርስ ከኔ ጋር ሁለት ልጆች አሉ ሴቶቹ አንድ ጊዜ በአንድ ድምጽ ጮሁ በቃ አረ የወንድ ያለ አረ የወንድ ያለ ቦታው ተደፈረ ሲሉ ድንጋይ ማንሳት ሲጀመር አንድ ሸክ ተራራ እንደዚህ ይወርዳሉ ማለት ነው። እኩል ደረስን ጸበሉ ጋር ሸሆ አልኳቸው ለበርካሉ ኢየሱስ አድና ማድን ስላቸው ደ ታራለላ ማደና ያና ማን አድናል ኢየሱስ ነው እንጂ አይሉ ቁጭ አርጉት ሰዎች ድንጋዩን ተሻገርኩት ያንን ተራራ እነ በላቸው ላይ ቢያንስ አራት ዱላ እላዩ ላይ ተሰብሯል። ሲያርጉ አው እሱ ሰውነቱ እንትን ስለሆነ እንክር ቲልና ይወድቃል ተነስተው ደግሞ ወንድም የኢየሱስ ይወጣል አለ ኢየሱስ ይለው ድብ ሲያርጉት ይደፋል። በኋላ የዓለም የሳቅ ንጉስ መሆኑ እዛ የሚያውቁ ሰዎች እዛ ያስጠነቀቁ ለመጣ ሁሉ ተነጋግረና ወደ አራራ እሱ ይታወቅ ሰው ምናምን ተባለ። የፖሊስ አዛዥ የነበረው አምሳለቃ ጀማል የሚባለው ጌታን ተቀበለ። አሁን እያለ መሳሪያ ስበኩ እስኪ ምናካችሁ ነው ያለው አለ አይ ባለ ወይፈን ወይፈን እየነዳ የሚሄድ ሰው ልጅ እየተንበረከከ ጌታን እየተቀበለ ማለት ነው። ያንን ጨርሰን ተመለስን። ያን ጨርሰን ስንመለስ ያንን በታተን እኮ ነው ስንል አይደለም አለ እንደዚህ የሚባል አይደለም የአዲስ አበባን ዙሪያ ያሉ 20 ከተሞችን አለ ማለት ታስታውስ እንደሆነ 20 ከተሞችን ስንጨርስ ደግሞ በየአደባባዮቹ ላይ በሙሉ ዘይት እያፈሳቸው ዛን ጊዜ ነበር አደባባዮች። ያንን ስጨርስ ደግሞ ከአዲስ አበባ ከተማ ውጭ ረጅም ርቀት እየተባለ 16 ዓመት ምናምን አካባቢ ነው ማለት ተቀላል
እንለዋለን እንለዋለን ይያልነው ይያልነው አለን እስከም አዎ የሚገርም የሚገርም የዛ ያርሲው እንቅስቃሴው ፈረቀሳ እኮ ነበር የምትሉኝ እናንተ የፈረቀሳ ዘማቾች ማለት ነው ፈረቀሳ ዘማቾች ነው የምትሉኝ አላማችን ምንድነው ለምን ባነ ወንጌል አገልግ አሁን ከዛ በኋላ ምን ተደረገ አሁን እንደ ቤተክርስቲያን ምን ነው እኛ ወንጌል ስንሰራ ወንጌል ስርጭትን ፕላን ስናደርግ ምንድን ነው የምናደርገው ለምሳሌ አሁን ያርሲዋ መቤት ፈረቀሳ ከዛ በኋላ ምን ሆነ ተመጣ አደገኛ ሆነ ደሱ ብቻ አይደለም ወሎ ላይ የነጅት ነገታ እናመሳል ምናም ይባሉት ሁሉ እምሽክሽክ ማርጋቸው ቦታ በቃ ተመጣ ወጨ በመናገር ይሉስ እኔ ነገር አድማ ተመልካቾቻችን በዚህ ማጋጣሚ እኔ ካራኒ ወዳን አደም ቃሪዮት ቤተክርስቲያን እዛ ጋር ኮንፈረንስ ጋበዙ እኔ እና ጻይ ዘለቀ ነው ሄደን መስልኩ ኦኬ እዛ ጋር እኔ ያክስቴ ቤት አለ ያክስቴ ባል ደግሞ ገልማ ሰርቶ ወሰነን ያመልክ ገልማ ሰርቶ ዘመናዊ እኮ ፕሮፌሽናል ሰው እኮ ማታ ማታ ግን ጉድሉ አሉ እንደዛ ሰው ይቻለ ከዛስ መስበክ ጀመረ እዚያ አካባቢ ያለ ጠንቋይ ምናም ማለት ጀመርኩ ማለት ተረሳኝ ያክስቴ ባል ያቆጨ ተረሳኝ ወደ ጌታ ተመለስ መንፈሱን ቀጥቅጧል መንፈሱን መቀጥቀጥ ጀመረ እኛ ከስጋና ከደም ጋር ጉዳይ የለንም ከመንፈሱ ጋር ነው ከዛስ ምገር ወደ ጌታ ባትመለስ እሰበስባለሁ ይላል እግዚአብሔር ወደ ጌታና ምናምን መልእክት አለቀ ጉባኤ ጨረሰ ምገር ከተወሰኑ ወራት በኋላ ጋሼ ሞተ ገልማው ተስፍዬ እኛ አፍርሰን አሁን ጋሼ ልጆች በጌታና ለብዙ አመት የነበረውን እያንዳንዱ የገለማቃ ከሙዳይ ጀምሮ እስከ አልባሳት እያንዳንዱ ወስጄ ቃለት ቤተክርስቲያን ቀራኒው ነው ያቃጠልኩት ምገርም ነው ይሄን ስራ የተቆነ ባንድ ወቅት የኢትዮጵያ ኦርቶዶክስ ቤተክርስቲያን 90 ቤት በሪቫይቫል ሰርታለች በነገራችን አምጡ ያለች አዎ ጀበናችን አምጡ ጨላችን አምጡ ይሄንን ያስፈልገው በሃይማኖት ሽፋን የሚደረግ አጋንንታዊ አምልኮ ነገርኩ ያኔ አደባባይ ላይ ብሎ ይናገር ነበር አጋንንት አሁን ያየሩ ነው አደባባይ ላይ የምንቃወመው እኮ አንዳንዱ በምክንያት አደባባይ ላይ ዛወጥቶ ኢትዮጵያ ውስጥ መደስቆ ጀምሯል ስለዚህ መቅተን ነው የምንታገለው ሌላውን አስተውስከው ይሄውን ባያው ከተካያው ከተማው በፊት በአዲስ አበባ መውጫ ላይ ሚሽን ነበር ተዘካለ ለምሳሌ ኮተቤ አይተ ከሆነ አውሊያ እንደ ተጠራርቦ ኮተቤ መስመር ላይ ነበር እዛ ነው የነሸገው ሚሽን ሚሽን ተይዞ በዚያ አጋጣሚ ግሬት ኮሚሽን ዳው ግሬት ኮሚሽን ያ አራት ሰዓት የጸሎት አገልግሎት እግዚአብሔር ይጮ ጀመረ አሁን ይከይከድስ ለምሳሌ የማማ ቤት ጠቋር የሄድኩበት ቤት ዛሬ ቸርች ነው እግዚአብሔር ጣልቃ ገብቷል የሚወጡ ሰዎች ስለነበሩ ነው አዎ የሚሄዱ ሰዎች ስለነበሩ የማማ ልጆች አሁን በጌታ ናቸው የሚገርም ነገር እስከዚህ ለስነ ያቃሉ ማለት የሚገርም ነገር ነው ወንጌል ህይወት ነው እኛ ውጊያችን ከስጋና ከደም ጋር አይደለም ስለዚህ አሁን ጣሰው ከአሰምብሊ ጀምራችሁ እንግዲህ ወንጌል ስትይዝ አያስቀምጥ ወንጌል ህይወት ስለሆነ እውነት ነው እኔ ማልደራደርበት እውነት ኢየሱስ መግስ ብቻ ይሄ ለዚህውል ሰይፍ ቢመጣ አምርድ ይሄ በተግባር ኖረናል ለምን አራጁ ማን እንደሆነ እናቃለን የዚህ ዓለም ገዢ አውሊያ ጠንቅቀን እናቃለን ገስቷል ሲስተም አርጓል ከባለ ሀብቶች ጀርባ አለ በደንብ ከሹማምንቶች በስተጀርባ በደንብ ምንም ጥርጥር የለም አንዳንድ ሃይማኖት አለን ከሚሉ ጋር ጀርባቸው አለ አሁን ለዛውም ባይገርምም ሞደርኒዝም አሁን አንዳንድ ነገሮች እንዳልኩ ዲዘርኒንግ ስታደርጋቸው ከሱዳን ሁሉ ሄደው ተቃለ እኔ ከየሱማሌው ሚሽን ከጨረስኩ በኋላ ወደ ሱዳን ልከይ ነበር አሁን
ይሄም እዚህ ቤት ድምጽም አለ እዛ ቤትም አለ ወጥ ወጥ ተከተለ እዚህ ቤትም ቃል አለ እዛ ቤትም ቃል አለ አይተ ቆነ ኢየሱስ ጋር መጥቶ ሲጠይቀው ቃል ነው ቃል ነው አዎ እንዲያደ ቃል ነው እዚህም የሃይማኖት ሽፋን አለው እዛም የሃይማኖት ሽፋን አለውና እኔ አሁን አንዳንዶች እጠራጠራለሁ በማን መንፈስ እንደሚያገለግሉ ስለማቅ ማለት ነው እውነቴን ነው የምነግረው ስጋዊነት እንደተጠበቀ ሆኖ ከአጋንንት የሆኑ ልምምዶች አሉ ከአጋንንት የሆኑ ልምምዶች አሉ እንግዲህ መጋቢ አሁን እንግዲህ በአሴምብሊ እንግዲህ ከአሴምብሊ እናት ቤተክርስቲያናችን እናት ቤተክርስቲያናችን እናት ነች ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሌሎች ቤተክርስቲያኖችን አክብረን ነው የምንኖሩ እና እኔ ኦርቶዶክስ ቤተክርስቲያን ቸርች ስትሪክ ሳጠና ነው እናትነቷን ሪስፔክት አድርጌ የምኖረው ማለት ነው እና ስለዚህ ደግሞ የዳንባት የመጽሐፍ ቅዱስን ገልጣ በአግባቡ ያስተማረችን የምንወዳትን ቤተክርስቲያን በጣም ማንም እንትን አይለንም እና አሴምብሊ አሴምብሊ አንዳንድ ሰዎች እንግዲህ ይከጅላሉ እና እኔ ዛሬም የአሴምብሊ አባል ነኝ ሰሞኑን እንደምታውቀው በተለያየ ሐሳቤን እንግዲህ በመድር ላይ ማንጸባረቅ አለብኝ የሚያሰጋኝ ነገር አለ ብያለሁ እንዳልኩ ትላንትና ያባረር ነው በጌታ ስም ያባረር ነው አጋንንት በአደባባይ ሊመለክ እየዳዳ በአደባባይ ያዙ ይልቀቁኝም እያለ ይሄን በመንፈስም ተረድተናል በተለያየ በነገራችን ላይ ይሄ ብሔር ብሔረሰብ የሚባለው ራሱ ብሔር ብሔረሰብ መልካም ነገር ግን አውራ ቤት ለምሳሌ ሻምበሶ ማለት ነው ጠቋር ማለት ነው ቀድም እንዳልኩ በብሔር ይሄ ዘረኝነት ራሱ ቆም ያራምደው እሱ ነው በነገራችን ላይ ምን መነጣጠልንና ህብረትን ፍቅርን የሚበታትነው አጋንንት ነው በምንም በዘር ሂድ በምናምን በፖለቲካም በምናምን አሁን ተቃዋሚ ምናምን እንዴ እራሱ መንግስት ነው መጽሐፍ ቅዱስ እንደምለው መንግስትን የሚሾም እግዚአብሔር ነው ይላል ያንን የሚቃወም እግዚአብሔርን ህግ ይቃወማል ይላል ስለዚህ እየተቃወምክ ይሄድክ እግዚአብሔርን ህግ እየተቃወምክ ነው እግዚአብሔርን ህግ ምትቃወም ከሆነ ኮራ መንፈስ አለ ማለት ነው እግዚአብሔርን ህግ የምትቃወም ስለዚህ እንደ እግዚአብሔር ቃል መነቃነቅ የሚያስፈልገው የእግዚአብሔርን ዳታ እግዚአብሔርን ድጋፍ እግዚአብሔርን ገዛ ለማግኘት የምንፈልግ ከሆነ እንደ ቃል መንቀሳቀስ አለዚ ከቃሉ ልፍካል አሰፍስፈን ዙሪያችሁን ነው ያለው ተባለ ዙሪያችሁን ከተባለ ትንሽ ልፍስንለት ቆንጠጥ ማድረግ አይቻልም ይተክልብናል ያንን ለመንቀል በጣም የሚከብደው ስለዚህ ሲሪየስሊ እንደ እግዚአብሔር ቃል መሄድ ወሳኝ ነው እኔ እንደዛ የምኖረው ስልጣን ሁሉ ነው በነገራችን ስልጣን ሁሉ ሰይጣን እኮ ይሄን ነገር እኮ ሲያደርግ እኛ በጌታ ስም እንቃወመዋለን እንጂ አሁን አንዳንድ ጊዜ ከባለስልጣን ጀርባ ምንም ጥርጥር የለም ከሆኑ ሰዎች ጀርባ እናየዋለን ምንም ጥርጥር የለም ልባቸው ውስጥ ማንን ሊያራግቡ እንዳሰቡ እናውቀዋለን ሰይጣን ያውቀዋል ይንቀጠቀጥማል ኢየሱስን መጥራት አይደለም ኢየሱስ የህይወት ጌታ ነው የፍቅር አምላክ ነው ስለዚህ እማልስታቸው መንገዶች አሉ በግልጽ እማልስታቸው አንዳንድ ሰዎች እንትናቸው እኮ በቃ እግዚአብሔርን እናቃለን መጽሐፍ ቅዱስን እናቃለን የሚሉ ሰዎች ናቸው ይቅር ማለት ግን አይፈልጉም እና ይቻላል የተጣሉ ሰዎች አንድ ስብሰባ ላይ የኛ ስብሰባ ላይ ፊታቸውና ፊታቸውን አዙረው ተቀምጡ የሚታወቁ ሰዎች ማለት ነው እዛ ላይ ሆኖ ግን ይጸልያሉ አይሆንም ወደ ፍቅር መምጣት አለብን ኢየሱስ ቆይም ብሎኛል የሚሉ ሰዎች አሉ በነገራችን ላይ ካውሪያ ጋር እኮ ያመሳሰላል ኢየሱስ ራሱ ቆይ ብሎኛል ቆይ ጊዜው አይደለም ለእርቅ በነገራችን ላይ በኢየሱስ ፊቶኝ የምነገተስ ይሄ ሐሳብ አወራለሁ እንጂ ከማንም ሰው ጋር ግጽም ነገር ሟገታለሁ ጋጫለሁ ምጋጫው ሐሳብ ነው ፐርሰናል ሰው ጋር አይደለም መሆንም አይችልም በዛ ቆመን መኖር አንችልም እንዴት ትሆናለህ እንዴት ትጸልያለህ አዎ እንዴት ትኖራለህ የበደሉን ይቅር ሳትል እንዴት አቅራቢውን ስራ እንዴት ይሆናል ሐሳብ ስለተቀበሉም ከገን አንተ ኔትወርኩ ራሱ ልክ ቀደም እንዳልኩ ኔትወርኩ ራሱ እንግዲህ ወደፊት ብዙ ነገር ይገለጣል እንግዲህ ጣሰው ወደ ጣሰው እንምጣና እንግዲህ በቀደም ጊዜ የዛሬ 5 አመት ነው ሴሚናሪ በነበረን አገልግሎት አመራን አዎ አዎ እነዛ ሰዎች መጣ በጣም የሚገርም ጊዜ ነበርና የሚገርም ጊዜ ነበርና በነገራችን ላይ ትዝ ይላል ሚሊኒየም ላይ የሰራነው ስራ ሚሊኒየም ለኢየሱስ ሚሊኒየም ለኢየሱስ ታዲያ ሚሊኒየም ለኢየሱስ በነገራችን ላይ የመኪና ቢባለውን ሁሉ አግርጎት ጀመርነው ያለን ከኛ ፊት እኮ የለም እንደ ቀል ተጀመር ሲያስሩን ሲለቁን መኪናውን ሲያስሩን ምን ሲልቆዩና በኋላ ላይሰንሳችን ስናወጣ በአደባባይ በጉዳና ምናምን ብለን ጻፍንበትና ገብቶ ጸድቆ ወጣ ሲወጣ እዛ ይዞ ረቀቱን ኮፒ ያደርግልኝ የሰጠለ ቸርቾች እኛም እየሰራንበት
ሚሊኒየም ላይ ራሱ ስንሰራ መርካቶ የውላችንም ናት የሚል አብነት ቤተል ነው እናንተን ኢንቫይት አደረኩኝ። ከዛ ሁለት መኪና አይሱዙ ተዘጋጀ አንዱ ላይ አኔም አለው አንተማለ ያዝን ተዝካለ ስማ በለው ጌታ ኢየሱስ ነው ሶፊያ ሶፊያ ሽባባ እግዚአብሔር ይባርካትና ከዛ ፖሊሶች ሁሉ ሰላምታ ይሰጡ ነበር። ወቅቱን እኮ እግዚአብሔር ያለበት ነው። ኒውዮርክ ጋሽፐሳ ዶክተር ቶሮሳ ጉዲና ኒውዮርክ ካፌ ጋር አስቆመውኝ ግንባሬ ስመውኛል። በነገራችን ላይ ሳቸው እኮ እንግዲህ ግንባሬ ስመውኛል ሳይቀሩ ይሰሙኛል። ድብልቅልቅ ወጣ። ከዛ በሚቀጥለው ቀን አትሰሩም ተባለ። ተዝካለ አትሰሩም ተባለ። አዎ አዎ። ከዛ ለተወሰነ ሰዓት አትሰሩም ተባለ። ዋይ አለ። እኛ ያወራነው ኢየሱስ ነው። ትልልቅ የድምጽ ብክለቱን ጠብቀን ነው በስራ ቤቶች ላይ የሃይማኖት ተቋማት ጋር ያለፈን ነው። ተዝካለ የመጨረሻው ቀን ኮንፈረንሱ ሲጀመር ገነት ሆቴል ነበር። መርካቶ ኦርቶዶክስ ቤተክርስቲያንንም መስጊዱን ገብተን አጸዳት። ተዝካለ በፍቅር ገብተን የጥበብ መጀመሪያ እግዚአብሔር ይመስገን ነው የሚል ቲሸርት ለብሰን ገብተን አጸዳን። አሁን ቆሽሾ አይደለም፣ ፍቅራችንን ለመግለጥ መርካቶን አጸዳን። ፍቅራችንን አንድ ሄሊኮፕተር ያለው ሰው በዛ ጊዜ ለዛው ከላይ ሆኜ ትራክት ልበትናል። እኛ ከስር እናጸዳ፣ እናንተ ከላይ እንደገና ታበላሽናል። እኛ የህይወት ጉዳይ ነው እንዳው ቴንክ ዩ ብለን ነው መልስ የመለስነው። እና በፍቅር ነው እውነት ነው እንዳልኩ መርካቶ ሁላችንም እናት የሚለው መርካቶን ሙሉ በሙሉ ስናጸዳ እዛ ቤተክርስቲያኑ መስጊዱ ገብተን እናጽዳ፣ ፍቅራችንን ንግለጥ፣ ይበቃናል መነጣጠል። ከዛ አክሰብት አደረጉን እግዚአብሔር በሚያውቀው ደስ ይለናል። ፍቅር ነው እንዲህ ነው መሆን ያለበት። በድፍረት ልንገር፣ አሁን አይተህ ከሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታቦታት ሲወጡ ሙስሊሞች ሄዱ ያጸዳሉ። የሙስሊሙ ኦርቶዶክስ እያየን አይደለ? ያ ያል እግዚአብሔር ማን እንደጀመረው ወንጌል ፍቅር ነው። ወንጌል ፍቅር ነው። ሪሊ ሰበክን፣ አገለገልን፣ እናገለግላለን። ሪሊ አንጣ ሰው ደግሞ ሰሞኑን ሰሜንን ዘምት ነው ያላችሁ ነው። ምንድነው? እንዴት አመለከታችሁ? ምን አሰባችሁ? እውነት ነው ሰሜን ሁላችንም መሄድ አለብን። ወንድሞች የተራረዱበት የተገዳደሉበት በብዙ ሀዘን ያለበት ነው። በጣም አፋር ሰሜን፣ በጣም ወለጋ፣ በጣም የተፈጥሮ ደግሞ ችግር ወደ ደቡብ አለ። አሁን ሰሜን ላይ ደግሞ ለአንድ አመት ሚሽን ይዛችሁ እንደምትሄዱ ሰማሁኝና ይሄን ደግሞ ደግ ትውልድ አለኝና ስለ ወንጌል ግድ የሚለው ትውልድ አለና ይሰማችኋልና ምንድን ነበር ያስመሰላችሁ? ጌታ ኢየሱስ ይባርክ ቪኒ። ያው እንደምታውቀው በእነዚህ 16 እነዚህ አመታት ላይሰንስ ካወጣን በኋላ ማለት ነው ያልሄድንበት ያልሰራንበት ቦታ የለም። ወንጌል እየሰራን ያለ ነው። ኑሯችን ይሄ ነው የሆነው። ከዚህ ከጦርነቱ በኋላ ልክ ጦርነቱ እንዳለ አሁን ኮምቦልቻ ደስ ምናምን እንደተለቀቁ ወዲያው አስክሬኖች እንኳን ከየቦታው ከየሜዳው ሳይነሱ ነው ይሄድኩት ከሰዎች ጋር ሰዎችን እጄ ለማየት ሄድን እና አንድ ሶስት ቦታም ላይ አገልግሎት አደረግን። በመኪናም በጉባኤ ማደረግንና ሰው ያለበትን ሁኔታ አየሁት፣ ያለበትን የልብ ስብራት ክርስቲያኑን ጭምር ማለት ነው። አሁን ጌታን የሚያውቁት ጭምር የፕሮቴስታንት እምነት ተከታዮችን ጭምር ሌላውን ሕዝብ ያለበትን ስብራት አየሁት እና ከዛ በኋላ አንድ ሁለት ሶስት ጊዜ ሌላ ግሩፕ ይዤ የሚረዳ ነገር እያሰባሰቡ እኔ የሚረዳበትን ቦታ እያመቻቸው ሄድን አየን። ጌታ ከዛ በኋላ ምንድን ነው የፈለገው? ወጥተን ይህንን ምስራች ወንጌል መስበክ እንዳለብን፣ መፍትሄው ኢየሱስ እንደሆነ፣ የሰላም ባለቤት ኢየሱስ እንደሆነ፣ የሰላም ምንጭ ኢየሱስ እንደሆነ፣ ይሄ ኢየሱስ በደንብና በግልጽ መነገር እንዳለበት፣ ያ ብቻ ሳይሆን በምናገኘው ነገር ደግሞ የተጎዱትን ሰዎች እንድንደግፍ ለአንድ ዓመት አንድ ጊዜ ወደ አንድ አገር የሆነ ጉባኤ ላይ ጌታ ተናግሮኝ ለሁለት ዓመት እንድትሄድ ብሎኝ ብቻዬን ለሁለት ዓመት አንድ አገር ሄጃለሁ። ሄጄ ስራ ሰርቼ ተመልሻል። አሁን ግን እንዳለ ቲሙ ወደ 12 አካባቢ እንሆናለን። ለአንድ ዓመት እንሄዳለን ወደዛ ወደ ሰሜን ክልል።
እና ወንጌልን ሰብካለን እናስተምራለን እንጸልያለን እግዚአብሔር በሰጠን ጸጋ ሁሉ እናገለግላለን። ትዳር አለኝ ልጆች አሉ ቤተሰብ አላቸው ከኔ ጋር ያሉትም ግን የእግዚአብሔር ትእዛዝ ስለሆነ ሁልጊዜ የእግዚአብሔር ትእዛዝ በሕይወታችን ላይ ቀዳሚ እንዲሆን ፈልጋለሁ። እኔ በሕይወቴ ላይ ቀዳሚ ነው የእግዚአብሔር ነገር ነው። ትእዛዙ ማንልላክ ነው። አሁን ታስታውስ እንደሆነ ኢሳይያስ ነው እኮ እንደዚህ ሆነ። ኢሳይያስ ምዕራፍ 6 ላይ እያገለገለ ነው እሱ ትንቢት እያመጣ መልእክት እያመጣ ነው። ነገር ግን ለካ እግዚአብሔር ልብ ውስጥ ሌላ ጉዳይ አለ እና ተረጋግቶ ሲያዳምጥ ማንልላክ ማንስ ይሄድልኛል ምን ድምፅ ሰማዋል ቆም ብሎ አዳመጠና እኔ ላከኝ። ከዛ ላይ ምን ሽኑ ተቀበለ እና እንደመጣሁኝ እዛም ያለው ሆቴል ውስጥ ጸልይ ነበር ያረፍኩበት ቦታ ጸልይ ነበር እግዚአብሔር ወደዛ እንድመለስ ነው ያለኝና በሰሜን 30 ከተሞች ብለን ነው አሁን ያዝነው ከኮምቦልቻ ተነስተን ወደ ግራም ወደ ቀኝ ወደ ኋላ ምን ይልባቸው ከተሞች ናቸው ያሉት። በእያንዳንዱ ከተማ ውስጥ ቢያንስ 11 ቀን እንቆያለን አጠቃላይ ማለት ነው አጠቃላይ 11 ቀን እንቆያለን። የወንጌል ስጭት ስልጠናዎችን እንሰጣለን። ከዛ ደግሞ ከከተማው ቅዱሳን ጋር በመሆን ወንጌል እንሰራለን። ምክንያቱም ኢየሱስ መሰበክ አለበት ኢየሱስ መሰበክ ስላለበት መስበክ አለብን ማስተማር አለብን። የዳኑትን ማታማታ እናስተምራለን የዳኑት ትምህርት ማታማታ እናስተምራለን። ያ ብቻ ሳይሆን በዛ ከተማ ውስጥ በምንቆይባቸው ቀናቶች በሙሉ ማታማታ ለአካባቢው ቅዱሳን የመነቃቃት ኮንፈረንስ ይቀጥላል። ባለንበት ቀናት በሙሉ ማታማታ የመነቃቃት ፕሮግራም እናደርጋለን። ቀናቶቹ በሙሉ በወንጌል ስርጭትና በቻልነው መጠን ድሆችን በመርዳት በማገዝ ነው እናሳልፈው። አንድ ከተማ ውስጥ ከ10 እስከ 11 ቀን እንቆያለን። እንግዲህ ጠቅላላ 30ዎቹን ስናስብ እንደዛ ነው የሚሆነው። በዚህ ሂደት ውስጥ ግን ቦታዎች እየተለቀቁ ሊሄዱ ይችላሉ የሚል ግምት አለን። ወደ ሰሜን እየተለቀቁ የሚሄዱ ቦታዎች ሊኖሩ ይችላሉ የሚል ግምት አለን እናሰፋለን። ዞሮ ዞሮ እነዚህ አንድ አመታት ከዚህ ከመጋቢት እስከሚቀጥለው የካቲት የሚቀጥለው አመት ድረስ ሰሜን ውስጥ እንቆያለን። እግዚአብሔር አዘዘን ስራ እንሰራለን። የሚከፈል ዋጋ እንከፍላለን። ላይመች ይችላል፣ ምግብ ላይመች ይችላል፣ መኝታ ላይመች ይችላል፣ ሁኔታ ላይመች ይችላል። የሚመቸውን ክርስቶስን ይዘን እኛ እዛ ቦታ ላይ እንሰራለን። የሚከፈል ብዙ ቦታ አይተናል፣ ብዙ ቦታ ታስረናል፣ ብዙ ቦታ ብዙ ነገር ደርሶብናል፣ ብዙ ቦታ ተደብድበን አልፈናል። እነዛ ሁሉ አልፈው ዛሬም አለን በሞገስ አለንና እግዚአብሔር በሰጠን ጸጋ ለማገልገል ተዘጋጅተናል። እንዳልኩ መጽሐፍ ቅዱሶች ያስፈልጉናል። ምን ምን ያስፈልጋቸዋል? አሁን በዚህ አገልግሎት ላይ እንግዲህ ለአድማጭ ተመልካቾቻችን በመጀመሪያ ምንድነው ነገሮች እንዳንገድብ የሰው ኃይል ያስፈልጋቸዋል። ጸሎት፣ የሰው ኃይል፣ ማቴሪያል ይሄንን እንደው ግልጽ ታደርግ። ምናልባት አብረናችሁ መትመም እንፈልጋለን የሚሉ ሰዎች በጣም አስደሳች ነው። ምን ያስፈልጋል የሚለውን ነገር ለአድማጭ ምክንያቱም የወንጌል ጉዳይ የወንጌል ስለሆነ ሪሊ የጌታ ስለሆነ እውነት ነው። ለወንጌልና ለኢየሱስ ይላል ቃል። ወንጌል ራሱ ኢየሱስ ነው። ስለኔ እና ስለወንጌል ይሄም አይለያይ ነው። እውነት ነው። ስለዚህ ምን ያስፈልጋል ማለት ነው። እንግዲህ አንደኛ ራሱ እዛ ከተማ ውስጥ ስናርፍ መኖሪያ ቤት እንከራያለን። የምናርፍበት ሌላ ቦታ አገልግሎት ተመልሰ የምናርፍበት ስለሆነ ያ አሁን ኮማንድ ፖስት የምናደርገው ቦታ ንብረታችን ሁሉ እናስቀምጥበት ቦታ ስለሆነ የአንድ መነሻችን ቦታ ስለሆነ የአንድ አመት ቤት ክራይ ያስፈልገዋል። ቦታው ኮምቦልቻ ከተማ ላይ ሄጄ አይቻለሁ። ቤት ሁሉ ለማጥናት ሞክሬያለሁ ሄጃለሁ። በጣም በቃ ዞሮ ዞሮ እስከ 10000 ብር ጥሩ ቤት እናገኛለን ለማረፊያ የሚሆን ስንመለስ የምናርፍበት ቦታ ማለት ነው። ለአንድ አመት 11 ዳክ ስንት ሰዎች ናቸው ተጣይ? 12 ሰዎች ነው የምንሄደው። አዎ 11 ቀን ነው በየከተማው የምንቆየው። ለአንድ አመት እንግዲህ 10000 ብር ሲሆን ወደ 120000 ብር አካባቢ ሊሆን ይችላል። የቤት ክራዩ ብቻ የቤት ክራዩ እንደዛ ይሆናል። ቀለብ ራሳችንን የምናዘጋጀው ስንመለስ እዛ በመናፍበት ሰዓት ሰራተኛ ቀጥረን ስለሆነ የምንጠቀመው ሰራተኞችን የምንጠቀመው እንደዛ። ምክንያቱም ለምን እንደዛ እናደርገው መሰለህ ቪኒ? እዛ አካባቢ ያሉ ቅዱሳን ላይ በፍጹም ምንም አይነት ሸክም እንዲኖር አንፈልግም። የሆነ ነገር እንዲሳተፉ ካሰብን ስለማይኖራቸው የአገልግሎት በሩ እዛች ከተማ ላይ እንዳይደረግ ስለሚዘጋ ሁሉም ነገር ራሳችን ችለን ከሄድን ሁሉም ቦታ ክፍት ነው። አጣዬ ክፍት ነው። ሸዋሮ ቤት ክፍት ነው። ወደ አሳይታ ዱፍቲ ብትል ክፍት ነው የሚሆንልህ። የሆነ ነገር ከጠየቅናቸው ግን ስለማይኖራቸው አገልግሎቱን ቢፈልጉትም
መሳተፍ አይችልም ይዘጉታል በሩ ስለዚህ ራሳችን ችለን ስለምንቀሳቀስ ለቀለብ ያስፈልገናል ገንዘብ ከቦታ ቦታ ስንንቀሳቀስ እንደዛ ነው የሚያስፈልገን እንግዲህ ቅዱሳን ወንድሞቻችን ክርስቲያኖች ኦርቶዶክስ ቢሆኑ ሙስሊም ቢሆኑ የትኛውም ሃይማኖት ውስጥ ያሉ ሰዎች ኢየሱስ ስለሚሰበክ አብረውን እንዲቆሙ በጌታ ፍቅር አበረታታለሁ በቃ አብረውን እንዲቆሙ ፈልጋለሁ ወንጌል መስራት እንፈልጋለን እኛ የሚደርሰውን ነገር ሁሉ እንቀበላለን ስለጌታ በገንዘብ ምክንያት በማቴሪያል ምክንያት ግን ስራው መቆም የለበትም ስለዚህ በተቻላችሁ አቅጣጫ ወገኖቻችን አብራችሁ እንድትቆሙ በጌታ ፍቅር እናበረታታችኋለን ይሄን ነው የምለው አዎ የሰው አይደለም አሁን ለምሳሌ አብረውን ለመስራት የሚፈልጉ አብረውን ለመዝመት የሚፈልጉ ካሉ ለምሳሌ 30 ቀን ነው ጉዟችሁ ለምሳሌ 11 ቀን አብራችሁ መሆን ፈልጋለሁ እንዴ ቦታ ለጥሩን ቢሉ ይሄ ደግሞ በጣም ጥሩ ነው ራሳቸውን ይችላል በዛ ቦታ ላይ መጥተው ኢየሱስን ማስተዋወቅ ነው ሌላ ምንም ነገር የለም ለኢየሱስ ማውራት ነው ኢየሱስ የፍቅር አምላክ እንደሆነ የሰላም አምላክ እንደሆነ መድኃኒት እሱ እንደሆነ እረፍት እሱ እንደሆነ መካከለኛ እሱ እንደሆነ እሱ ባለበት ሁሉ ነገር ስለሚኖር እግዚአብሔር የሆነ ነገር ስለሚኖር ለቦታውም ለአካባቢው ለከተማውም መፍቴ ነው ለሰዎችም መፍቴ ስለሆነ ኢየሱስ እሱ ሰላም ስለሆነ ማለት ነው የሰላም አለቃም እሱ ስለሆነ የሰላም አለቃን ነው ይዘን ምንሄደውና አብረን መዝመት የሚፈልጉ ካሉ በራችን ክፍት ነው መኪና የሚተባበሩ ሰዎች ካሉ አሁን ስንሄድም እንግዲህ መኪና ጭነን ነው የምንሄደው ቃዎችን ጭነን አሁን እንዳልነው እንግዲህ ልብስ እንፈልጋለን ጫማዎችን እንፈልጋለን መጽሐፍ ቅዱሶችን እንፈልጋለን አለን የሚሉት ማቴሪያል ሁሉ እንፈልጋለን ሳውንድ ሲስተም የለም አሁን እዚህ የተከራየን ነበር የምንጠቀመው አዲስ አበባ ውስጥ አሁን በሚሄድበት ከተማ ሳውንድ ሲስተም የሚከራይም ብንፈልግ ላናገኝ እንችላለን እዚህ መግዛት ብንችል እዚህ መግዛት ብንችል አሁን ለምሳሌ ሞንታርቦ ነው ታውቃለህ መኪና ለምን ተጠቀመው ሞንታርቦ ኤቢሲ እየጠይቄ ነበር 220 ሺህ ብር ነው ሙሉን ከነሚክሰሩ አሁን ያን የሚገዛልን ብናገኝ አረፍን በቃ እሉ ቢሁሉ ቢቀር ነው ምለው ዲ በቃ ማለት በቃ አንድ የበልተን እሱ ራሱ ቢዘጋጅልን በጣም ትልቅ ነገር ነውና አምናለሁ በጣም በርካታ ሰዎች አብረውን እንደሚቆሙ አካውንታችን አለ አካውንት ማስገባ ስለሚችሉ ታይዘን የጌታን ስራ እንስራ ይሄ ግዜ በቃ የበሩን ንክፈትኛ ከዛ በኋላ አሁን ብዙ እንደምታቀው ቪኒ ሰው አዲስ አበባ ውስጥ ነው እግዚአብሔር ተናገረኝ ብሎ የሚመጣው ወይ ወደ አዋሳ ነው እግዚአብሔር ተናገረኝ ብሎ የሚሄደው እንጂ ወደ ሌላ ቦታ ዞር ብሎ የሚያቸው የለም እስኪኛ እንኳን እንሂድ በቃ እኛ ምር ስለወሰንን ገንዘብ ያላቸው ሰዎች በጸሎት ደግሞ ለሚያገለግሉ ቲሞች ደብዳቤ ልከናል ጸልዩልን ብለናል እንደዚህ ለነገደ ለ24 ሰዓት እንደዚህ ደብዳቤ ልከናል ጸልዩልን ጸሎት ያስፈልጋል ሁሉም በእያለበት እንዲጸልዩልን ፈልጋለን ምክንያቱም ጸሎት ብቻና ኢየሱስ ብቻ ናቸው ከኛ ጋር ዘላቂ ቆሙ የሚችሉት ስለዚህ እንደዛ ስለሆነ በሚችሉት አቅጣጫ ያለ እጥረት በቃ ፈታ ብለን ጌታ ኢየሱስ ጌታ ነው ማለት ሰው ለተላየ ነገር ብዙ ነገር ያወጣል እና አብረን ቢቆሙና አብረን ብንሰራና እኛ ደግሞ ስራውን በየሳምንቱ ያዛ በዛ ቦታ የተሰራውን በሙሉ ወደ በኤርሻሌ ቴሌቪዥን ላይ ፕሮግራም አለን ቪኒ ወደ አንተም እንልካለን የተሰራውን ስራ ወደ ትኩስ እኛም ደግሞ እንልካለን አብራችሁ እንድትቆሙ በጌታ ፍቅር እንለምናለን እንጠይቃለን ደግሞ አብረው እንደሚቆሙ አምናለሁ አዎ እንግዲህ ምንድነው የሚያይ ነው አሁን ለምሳሌ አፋርን የሚያቀው ነው አማራ ክልልን የሚያቀው ነው ሰሜኑን የሚያቀው ነው ስላየ ነው ቁጭትም ይኖር ለምሳሌ መጽሐፍ ቅዱስ ያስፈልጋል በዛ ቦታ በጣም አዎ ውድ ነው ዋጋው አሁን እንደውም እንደተናገርከው 66ቱ 73ቱ 80ዱ አሁን እኛ ቃሉን ነው እናስተዋውቀው የሆነ የሃይማኖት ለውጥ ለማስደረግ አይደለም የምትሄዱት ይሄ ነው የማምነው ኢየሱስ ለምድርቱ ያስፈልጋል አስፈልጊ ነገር ነው እንደ ግለሰብ ያስፈልጋል በጣም ከዛስ ከኢየሱስ የሆነ ከኢየሱስ ውጪ የሆነ ባዕድ አምልኮች ሰዎች ከዛ ስራ መፈታት አለባቸው ማስተፈተን ስላየ ነው መፈታት አለባቸው አዎ ስለማይጠቅም እኔ ሁሌ ለልጆቼ እናገራለሁ እንደኔ እናንተ አውሊያዬ ተንከራታችሁ መምጣት አለባችሁ ወደ ኢየሱስ እንዴ ከከራታችሁ መምጣት አለባችሁ ከኔ ተማሩ ነው አለቀ በኔ እደርሳ ያደረሰባችሁ ጨልጫለሁ ጨለማውን አቆዋለሁ በጣም እዚህ ቤት ደግሞ ብርሃን ነው ያለው ይስ ይሄን ብርሃን ደግሞ ለትውልድ አስተዋውቃለሁ ስለ ወንጌል አልደራደርም ሪሊ ወንጌል ስለሆነ እውነት ነው
ታሪክ አውቀን ታሪክ ተረድተን አክብረን በፍቅር እምናስተዋውቀው ጌታ በፍቅር ለሚያቁ ማበርታት ለወደቁ መነሳት ለሳቱ መመለሻ ወንጌል ነው። ተንበርክከን ለምን አለ? ተንበርክከን አሁን ባለፈው ኮምቦልቻ አሁን ከጠሩት በኋላ ተንበርክከን ወገኖቼ ሆይ ወደ ኢየሱስ ነው። ኢየሱስ ነው ሰላም፣ ኢየሱስ ነው። ፖሊሶች እዛ ከባይ ፖሊሶች ያስተባቁልን ያስተባቁልን ወደኛ እንዳይጠጉ ያስተባቁልን። በጣም በሚገርም ሁኔታ እና ይቻላል መስራት እንደሚቻል የሚያምናሉ። 100 በ100 ምንም ነገር ሊያቆምን እንደማይችል አውቃለሁ። የማቴሪያልና የገንዘብ ድጋፍ ካለ የሰው ኃይልም ከየቦታው እንደሚነቀነቅ አምናለሁ። አብሩን ይሄድ። ያ ከሆነ ደግሞ ፕሮግራሞቻችን እናሰፋለን ማለት ነው። 11 ቀን የተባለውን አንድ ቦታ ላይ 20 ቀን ማማርግ እንችላለን። እሽት አርገን ቤት ለቤት ጭምር በጠቅለያ እያደረግን እንሰራለን ማለት ነው። በነገራችን ላይ አንድ አደረግነው ልንገርህ ማለት ወንጌል ህይወት ስለሆነ እኔ ለምሳሌ አማራ ክልል ላይ ስዞር ለምሳሌ ፍሮት ሰላም የምትባል ሀገር ላይ ለተወሰነ ቀን ሄጄ ነበር። ከዚህ በፊት እንደሁን የመንግስት ባለስልጣናቶች ነኝ ነው የከተማው አስተዳደር ነኝ የሰላም የጸጥታ ቢሮ ኃላፊውን ያገኘሁት ሌሎች ኃላፊዎች ዋና የፖሊስ ኃላፊው ሄጄ መጽሐፍ ቅዱስ ነው የሰጠሁት። ወሳኝ ነገር በቃ የትም ከተማ ብገባ ለምሳሌ 40 ምንጭ ጀይ ለምሳሌ ነው ነገር 40 ምንጭ ከዋናው ከንቲባ ጋር ተነጋግረን በሄድኩበት ምድር ከባለ ስልጣናቶች ከቁንጮ መጀመሪያ ያለ ከዋናው ጋር ነው ባይብል በክብር መስጠት። ባይብል መጽሐፍ ቅዱስን በክብር መስጠት። ለምሳሌ አሁን በቅርብ ጊዜ ሶማሊያ ነበርኩኝ፣ ጎዴ ነበርኩኝ ኤርፖርት ላይ ነው የከተማው ከንቲባ ቪአይፒ ውስጥ ቁጭ ብለን የከተማው ከንቲባ ባለ ሀብቶች 20 የሚሆኑ በሚገርም ሁኔታ እንግዲህ አገልግዬ ነው ወጣሁት። በፍቅር በሙስሊሞች ወንድሞቼ ናቸው። ቅዱስ ቁርአን ቅሩ፣ መጽሐፍ ቅዱስ አንብቡ። ይሄ ነው አልመሲሳን ነው እኛ የምናስተዋውቀው፣ ሌላ ምንም የለንም። አልመሲሳ ለእናንተ ነብያችሁ ነው፣ ለኛ ደግሞ ጌታና አምላካችን ነው። ለእናንተ የአላህ ሩይ ነው፣ የአላህ ቃል ነው ብለን ነው እኛ የምናስተምረው። ይሄን አስተዋውቃለን በፍቅር በጉልበት፣ ሌላ ምንለው ነገር። ነገር ግን የማንታገሰው ጂኒ፣ አውሊያ፣ ዛር፣ አጋንንት፣ የመናፍስት አሰራር አንፈቅድም፣ አደባባይ አንፈቅድለትም። እናስለቅቃለን በጸሎት በስብከቶቻችን። ይህንን ደግሞ ሌላው የሃይማኖት ሰዎችን ኢየሱስ ክርስቶስን ገብቶትና ተረድቶ በዚህ እውነት ውስጥ ልክ ቅድም እንደተነጋገር ነው 90 ቤት የነበረው ሪቫይቫል አሁን ኢትዮጵያ ወንጌል የኢትዮጵያ ኦርቶዶክስ ቤተክርስቲያን የወንጌል ክፍሉን ከዚህ በፊት አናግሬ ያለው ያ ዘመን መምጣት አለበት። እያንዳንድሽ ቀለሽ ናምጭ፣ ጀበናሽ ናምጭ፣ ለአውሪያም ይሰጣል። ትዝቃለ ገበዳዳ በጠቅላለ በየቦታው ይሰጠል ነበር በያጥሩ ላይ። ያ መምጣት አለበት። ከባድ አምልኮ ጋር የተያዘ ነገር መሰበር አለበት። እኛም ጋር ካለ መውጣት ያለበት መውጣት አለበት። ዘይት ጨ ምናምን በርበሬ ምናምን ሽሮ እያል መቀለድ የለብንም። እንደዚህ አይነቶቹ ይሄ ነገር ክፉ የሚሆነው ደግሞ መሰለ ቪኒ፣ ይሄ ነገር ክፉ የሚሆነው አሁን ሰዎች በዘይት ላይ ብቻ ከተደገፉ ያ ዘይት ለጊዜ የሆነ ነገር የሚሰጣቸው ከሆነ ኢየሱስ ከዛ 30 40 50 ዓመት በኋላ ኢየሱስን የሚጠራ ሰው ይጠፋል በቤተ ክርስቲያን ውስጥ። ወሃ መጥቶ ነው ካልተባለ እዚህ ጋር ምጣለ ነው አሁንም እየጠፋል። እሺ አሁን እሁድ ወደ ቸርችት አሁን ትላንትና እኛ ኦርቶዶክሶች ኢየሱስ ክርስቶስ መጽሐፍ ቅዱስ አነቡ ምናምን እያልን ነው አይደል? እያልን ነው አይደል? ይላል አይደል ትውልዱ። እሺ በመንፈስ ቅዱስ ፍቶኝ ልንገር እሁድ እነዚህ ዘመናዊዎቹ ቸርች ተመልከት፣ ማን ነው መጽሐፍ ቅዱስ ይዞ የሚሄደው? በፍጹም ማን ነው የሚያጸልበት? ዋና ዘይት ነው ዘመናዊ ይፈልና ውሃ። ይሄ በጣም ሮንግ ነው። ጨርቅ ብጣቂ ጨርቅ እሱ የሚያዘጋጃል። ይሄ ለምን ምድ
መቆም አለበት። ለዚህ ነው ሲቆይ ያደጋለው ሲቆይ አይወጣ ኢየሱስ ይወጣና እዛ ላይ መደገፍ የኢትዮጵያ ቤተክርስቲያን ኪሳራ ውስጥ ገባለች። ሰባኪው ራሱ ምን ይያለ ነው ባውሳ አንዳንዱ ሰባኪ ነኝ የሚል እኔ መጽሐፍ ቅዱስ ማንበብ አልችልም ካልቻለ ይወረዳ ታደምል ሰብከነ አለከ ያለ መጽሐፍ ቅዱስ ኢየሱስ አይስተዋወቅ እንዴት ይሆናል? የህይወት ጌታ ስለሆነ እኔ መጽሐፍ ቅዱስ ተምሬ አላውቅም መጽሐፍ ቅዱስ አላውቅም ማንበብ ያላውቅም እና ያውጥ ከሰማሁት እናገራለሁ አንድ ነገር ነው እንደወረደ በቃለ ብትኖሩ ቃሎችን በእናንተ ቢኖሩ ደቀ መዛሙርት ትሆናላችሁ እውነትን ታውቃላችሁ እውነት ማርነት ያወጣችኋል ያለ ቃሉ አሁን ግን ወደ ቸርች አንድ በጣም ሙዳት እልት ያለችና ይሄ መልከታን በጣም ነው እናወራውና መጽሐፍ ቅዱስ ይዛ ነው ወደ ቸርች በቃ መጽሐፍ ቅዱስ ትደግፋለች አሁን እናንተን ማገልግሎት በዛ አጋጣሚ እንድትደግፍ ሼር አድርጋታለሁና መጽሐፍ ቅዱስ ከቸርች ጠፋ በእውነትም ነግር ግን እንደ ኖርማል አስበነዋል እንደ ኖርማል ስለዚህ መጽሐፍ ቅዱስ እኛም ቸርች ጋር ያስፈልጋል ኦርቶዶክስ ጋም አውጡ አንብቡ መጽሐፍ ቅዱስ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የወንጌል ስርጭት ይማልና ይሄን አንዳንድ ነገሮች ተነጋግረናል ይጀምራል ወንጌል አለ ድሮም ነበር ይቀጥላል መቀጠል አለበት ኢትዮጵያ መፍትሄ ወንጌል ነው ወንጌል ደግሞ ኢየሱስ ነው ኢየስ ስለ ኢየሱስ ነው በኢየሱስ ነው አበቃለት ስለዚህ ይሄን ነው ስለዚህ ቅድም እንዳልከው 80ው 73ም አዲስ ኪዳን 66ም የአምላክ ቃል ያለባቸው ትራክቶች ለዚህ ሚሽን የሚያስፈልጋቸው ነገሮች ከነዚህ ከወንጌል አርበኞች ጋር አብረን እንቁም በጸሎት አብረን እንቁም በፋይናንስ አብረን እንቁም ለምን ወንጌል ገንዘብ ይፈልጋል የግድ ነው አንድ እርምጃ ማለት ያለ ወንጌል ያለ ገንዘብ ወንጌል መሄድ ይችላል እንዴት ለእስራኤል መላእክቱና ሁለቱ ራዛፎች የሚሰብኩበት ዘመን አለ እኛ ግን የሰው ልጆች በዚህ ያለን ወንጌል ሄዱ ብሎናል ወንጌል ከቤተክርስቲያን ጋር ወንጌል ከገንዘብ ጋር ቁርኝታ ሰላማዊ ሆኖ ማስተዋወቅ ያለባት ኢየሱስን ነውና ይሄን ሚሽን ይዘው እንግዲህ የወንጌል አርበኞች ተነስተዋል እንሄዳለን የምትሉ ሰዎች ሶደሬ ለ11 ቀን የምትዝናኑ ወደ ሰሜን እንሂድ እኔም እንግዲህ ጌታ ከረዳኝ የተወሰኑትን ትሪፕ አብሬ ሆናለሁ በየት ጌታ ይረዳኛል አሜን አብሬ ምንም ወንጌል ተደራጅተናል በወንጌል ምንም አይነት ቀልደን አናውቅም ስለዚህ በግልጽ እንሄዳለን እናገለግላለን ኢየሱስን እናወራለን ባይ ዘ ዌይ ሁለተኛው ጦርነት ከመጀመሩ በፊት ወደ ሰሜን እድል ነበረኝ ግን በቃ ሰው ያዝናል ምንድነው መሰለ ይፈራል ሐሳብሽ እንትን ይላል እኔ አዝናለሁ በነገራችን ላይ አንድ ጊዜ ወሎ ደርሼ ጋምቤላ ነበርኩኝ ጋምቤላ ኮንፍሊክት ፈጥቼ አራቱንም ሶስቱንም አጥቢያዎች አንዳንድ ነገሮች እዛ ያሉት ሶስቱን አጥቢያዎች አንዳንድ ነገር አስተካክዬ ጠዋት መጣሁ 6:00 ሰዓት በፕሌን አዲስ አበባ ደረስኩኝ 9 ሰዓት ወደ አማራ ክልል ጉዞ ጀመርኩኝ ወደ አማራ ክልል ጉዞ ሲጀምር ወሎ አጣዬ ነበርና አጣዬ ደርሼ ማታ 3 ሰዓት ነገብው ተጣዬ ከዛ እዛ ከወንድሞች ጋር ከወገኖች ጋር በዚያ አጋጣሚ ጻሃይ እዛ ያረፍኩበት ሆቴል ብቻ አወራን ስለጌታ ያለው ተግዳሮትን አወራን ከመንግስት ጋር መሆን ያለበትን ነገር ተነጋገረን ምን በዚያ አጋጣሚ መንግስትም ለአጣዬ ቤተክርስቲያን ቦታ ወርዶ ፈቅዶ ነበር ደብዳቤው ነበርና እንደዚህ አይነት ነገሮችን ከተነጋገርን በኋላ 11 ሰዓት አከበይ ጉዞ ወደ አዲስ አበባ ጀመርኩ በለ ውድቅት ነው ከዛን ጉዞ የጀመረው 11 ሰዓት ላይ ልክ ሸዋሮቢትን አልፈ ደብረሲና ከመድረስ በፊት አንድ ቦታ ላይ ፍሪሲዮን ሸራ መኪናው ጨረሰ እና አብሮኝ ነበረው ወድም የትግባ ሰማይ ወድን እና ወዲያው መኪና ለምን ያስቁሜ ላኩኝ ለምን መኪና የሚወስድ ለመኪና ነበረ ግን ብዙ ብር ጠየቁን ነው አንዳንዴ ኢትዮጵያ ውስጥ ከየት እንደተማራናቀም የሆነ ችግር ሲወርበት ያከብዱባል 10,000 ብር አለኝ ጭሮ ለመውሰድ ወደ አዲስ አበባ መኪናው ከዛ ወደ አዲስ አበባ ስደውል አንድ ወዳጄ ጋር 5,000 ብር ነው መጥተን እንወስዳለን እስከ ለሊቱ 8 ሰዓት ተበቀኛል አለ አዎ
እስከ ለሊቱ ዘበዛ ጣሽ ጣሽ ያለ መስታረም ማለት ነው። ክብር ለኢየሱስ ይሁን። ጅቦች ከበውኝ እው ኢየሱስን ከያስክ ናጃ የትም የትም ትኖራለህ። የትም ሰው ይቆ ለገባው አላማ ነታደስ በቃ ለገባው አላማ ምን እንደጀገነና አላለና የጳውሎስ ህይወት ተረት አይደለም አይደለም የተከታ የሐዋርያት ህይወት ተረት አይደለምና እግዚአብሔር መስከን ለሊት 8 ሰዓት አዲስ አበባ ብቻ 12 ሰዓት ከሩብ ደረስኩኝ ቅኝ የመጥቼ ማለት ነው። ጩወት ገባና አማራ ክልል በዚህ በመራ ቤት ያካባቢ እና ዓለም ከተማ ብታይ ሁለት አደጋዎች አሉ። እንዳልኩ አጋንንት እስር ቤት ለምሳሌ ዓለም ከተማ ላይ እስር ቤት ገብቼ አዲስ ዓለም ከተማ ላይ እስር ቤት ገብቼ ሳገለግል 90% ሰው ገሎ ነው የታሰረው። ታምነኛለህ? አዎ እንደዛ ነው። ሪፖርት የፖሊስ እንትኑ ሲያስፈደግ ከዛ አንዳንዶቹም እዛ እግዚአብሔር በዚህ አጋጣሚ የኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ያን ቸርች እዛ አስተካክላ ቴሌቪዥን አርጋ ለእስረኞች መልካም የወንጌል አገልግሎት ታገለግላለች እና ኢንተርቪው ያደረጋቸው ነበር አንዳንዶቹ። ይሄ ምን ከስድስት ከሰባት ዓመት በፊት ነው እና ምን ይላሉ ፓስተር እኔ እንዲህ አይነት ሰው ገድዬ ነው እንዲህ አድርጌ ነው እንዲህ ገድዬ ነው በቃ ገድዬ ከዛ የምድር መፍትሄ ሆነ መሄድ አለበት ፊዚካሊ ከምታየው ነገር እውነት ነው። ከዛ አንዳንዶች ሳይገቡ ነበረ ባደረጉት ነገር ወደ ከተማው ዓለም ከተማ ላይ ዓለም ከተማ ሜዲያው ኮንደም አለ ዝሙት አለ በገበያ ቀን የሚደረግ ዝሙት ይሄን ከከንቲባው ጋር ካስተዳደሩ ጋር ተነጋግረን ያለው ቀርብኝ። ከዛስ መንግስት ደግሞ ምን አርጓል መሰለህ ኤችአይቪ ለመከላከል ብሎ በየከተማው ቦክስ አስቀምጦ ኮንደም አስቀምጦላቸዋል በነጻ ተገልገሉ ያለ ማለት ኤችአይቪ ግልሙትና ግልሙትና እንዲህ አይነት ከተሞች እየነጠለ ማስተማር ወንጀል ያስፈልጋቸዋል። ሶሪ ፓስተር አለኝ አስተዳዳሪው ልክኖት ፓስተር እናንተ እኮ ይነገር እኮ ማረጋችሁ እናንተ መከላከልን ነው ስለዚህ ከጤና ቢሮ ጋር ገብታችሁ መስራት አለባችሁ ከግብርና ጋር ግብርና ላይ ገብታችሁ መጸለይ አለባችሁ ትምህርት ቢሮዎች ገብታችሁ የፈረሱ ትምህርት ቤቶችም እግዚአብሔር በሰጣችሁ ነገር የፈረሱ ጣውላው የተሰባበረ ማጽዳት ወንጀል ሁለንተናዊ ስለሆነና በዚያ አጋጣሚ ወደ ሰሜኑ የሚደረገው ሚሽን ከአልባሳት ከመጽሐፍ ቅዱስ ከቁስ ያለፈ ደግሞ ፊዚካሊ ሄዳችሁ የፈረሱትን ፕሮፌሽናል የሆናችሁ ሰዎች ሄዳችሁ ግብግም ብገነቡ የፈረሱትን ቀለም ብትቀቡ የተለያየ ነገር ብናደርግ ወንጀል ነው። በጣም ወንጀል የፍቅር ነው። በጣም የደከሙ ሳይኮሎጂካሊ ዶክተሮች በዚያ አጋጣሚ ነርሶች የሳይካትሪስቶች አሁን ለሰሜኑ ትውልዳችን የአእምሮ ትምህርት ቅኝት ያስፈልጋል። ስነ ልቦና የተጎዳ የስነ ልቦና ባለሙያዎች አብራችሁ ሄዳችሁ ይሄን ማድረግ አለባችሁ። ሌላም አሁን ልክ እንደ ተስፍዬ እንደጣሰው ያላችሁ ሌሎች ግሩፖች እንዲሁ የተነሳችሁ በገንዘባችን በእውቀታችን በጉልበታችን የፈረሰውን ትውልድ የተለያየውን እኛ ዛሬ ከቤተሰብ አልጎደለብንም እንላለን። እዛ ግን እናት ሞታ አባት አለ ልጆች ሞተው አባት አለ ወላጆች ሞተው ልጆች አሉ የተጎዳ ህብረተሰብ አለ። እግዚአብሔር ደግሞ ምድራችንን ሰላም ካደረገ በዛው ወደ ትግራይ እንቀጥላለን እንቀጥላለን። ይሄ ነው ወንጌል ይሄ ነው ፍቅርና በመጨረሻ እንግዲህ መጋቢት ተስፍዬ ያ አክብረን ስለመጣ እኛ እኔም እንግዲህ እንትንን ካየው በኋላ እንደደረሰኝ ተስፍዬን ሐሳብን ደስ ይላል እንግዲህ ማንን ልካለው ነው መነሻው ማንን ልካለው አዎ እኔ አላየሁትም ነበር ማንን ልካለው እኮ ስለዚህ በጣም ደስ ይላል። ስለዚህ በመጨረሻ ለአድማጭ ተመልካቾቻችን ለኢትዮጵያውያን የምታስተላልፈው መልእክት ካለ እንግዲህ እናምናለን ሪፖርቱን በየጊዜው እናቀርባለን አብረን እንተማለን እንጓዛለን በወንጌል አንደራደርም ወንጌል የፍቅር ነው መሰዳደብ አያስፈልግም እና በዚህ አጋጣሚ በዛ በምትኖርባቸው ከተሞች ከቢሮዎች ጋር መወያየት ባይብል ቀድማችሁ መሰጠት ያለባችሁ ለባለስልጣን ነው ለባለስልጣን ነው። አሁን ይሄ ደግሞ ሌላ ራዕይ ነው እንደገባን ለባለስልጣን ነው በት ምድር ለባለስልጣን ነው መሰጠው ይስ ለባለስልጣን ለሱ ነው እናደርጋለን። አዎ ስለዚህ ስትገቡ እንደዛ ነው የድምጽ ብክለት ቢመጣ የድምጽ ብክለት ባላንስ አባላንስ አርጋችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወንድሞች ሙስሊም ወንድሞች
እንደምትረዷቸው አቃለሁ። እነዚህ ሰዎች የሰላም ወንጌል ይዘው መሄዱት ሃይማኖት ያስቀይራሉ መሄዱት የህይወት ጌታ ኢየሱስን ያጥፋሙት እውነት ነው። ሁሉም ሰው በፍቅር መጸለይ ለጸሎት ሊያነሳሷችሁ ይችላሉ። ከተማችሁ ላይ ለጸሎት ሊያነሳሷችሁ ይችላሉ። እሚጸለይ ወደ ማንንም አይደለም በማንንም አይደለም ወደ ጌታ በርሱ እና ይሄ ነውና በመጨረሻ ለማይት ወርካቻችን መስጠው ሐሳብ ካለ ይሄን ልጨርስና ጉዳይን በዚህና ይሄው ነው። እንግዲህ በጣም አመሰግናለሁ ስለነበረን ጊዜ በጣም አመሰግናለሁ ፓስተር ያንተንም እጅግ አድርጌ አመሰግናለሁ። ትልቁ ነገር ስለ ወንጌል ሁሉን ዋጋ መክፈል አለብን። ጳውሎስ እንዳለው ስለ ወንጌል ሁሉን አደርጋለሁ እንዳለ ጌታ ኢየሱስ ታስተውስ ነው ዮሐንስ ወንጌል ምዕራፍ 9 ላይ ቀን ሳለ አለ ቀን ሳለ የላከኝን ስራ ላደርግ ይገባኛል ስላለ ያ ቀን ለኔና ለናንተ ለኛ ይሄ ነው ያ ቀን የተባለው። እቺን ቀን ያላዩ ቅዱሳን አሉ። በዚህ በጦርነቱ ወቅት ዘበ ሰምቻለሁ የተለያዩ ሰዎችን ይሄንን ቀን ያላዩ አሉ። እና አንድ ቀን እኛ ምን እንደባት ጊዜ ስለምትመጣ ቀን ሳለ ላከኝ ስላደርግ ይገባኛል ስለሚል ቀኑ አሁን ስለሆነች ለዚህ ጉዳይ ተያይዘን የጌታን ስራ እንድንሰራ በጌታ ፍቅር አበረታታችኋለሁ። እርስ በርስ እንድንዋደድ አበረታታችኋለሁ። ሰላም የሰላም ሰው እንድንሆን አበረታታችኋለሁ። በእያለንበት ከተማና ገጠሮች ሁሉ ቅዱሳን የሰላም ሰዎች መሆናችን በተግባር መታወቅ አለበት። በተግባር ራሳችን እንድንገልጥ አበረታታችኋለሁ። በሚያስፈልገን ሁሉ ደግሞ አብራችሁ እንደምትቆሙና እንደምትረፈረፉ ማምናለሁ። እና ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። አገልግሎትን እግዚአብሔር ይባርክ። እዚህ ያሉትም አብረውም ያገለግሉትም ወንድሞች እግዚአብሔር ዘመናችሁን ይባርክ። ተባረኩ እላለሁ። አመሰግናለሁ። ብሩካን፣ እንግዲህ ከመጋቢ ተስፋዬ ጋር ያደረግነው መርሃ ግብር ይሄን ይመስላል። በዚህ መርሃ ግብር ላይ የዚህ ጣሰው ዓለም አቀፍ የወንጌል አገልግሎት አሁን ለሚያደርገው የወንጌል አገልግሎት ጉዞ የባንክ አካውንታቸውንና አገልግሎቶችን ማግኘት ስለሚያስፈልግ የስልክ ቁጥራቸውን በመርሃ ግብራችን ላይ እንገልጻለን እናስቀምጣለን። ሁሉ ሰው ለምስክርነት ተጠርቷል። ወደ ዓለም ሁሉ ሂዱ፣ ለትውልድ ወንጌል ስበኩ። እናንተ ምስክሮቼ ናችሁ ብሎናል። እንግዲህ በሰማይ እንዳይታፈርብን በምድር አንፈርበት፣ ምክንያቱም አፍርባችኋለሁ ብሎናልና። ስለዚህ ለትውልዱ ይሄን መልእክት ያደርሱልኝ። በዚህ አገልግሎት ላይ ያሉትን ሐሳብ በኢንቦክስ ውስጥ አስቀምጡልን። ይህንን አገልግሎት መደገፍ የምትፈልጉ በአልባሳት፣ በጸሎት፣ በገንዘብ አልፎ ተርፎ በአካል እጄ አብሬ አገለግላለሁ የምትሉ ሰው የሆነ ሁሉ ወንጌል የገባው ሁሉ በዚህ አገልግሎት እንዲሳተፍ ያደራ መልእክቴ ነው። መጽሐፍ ቅዱስ ያስፈልጋል፣ መጽሐፍቶች ያስፈልጋሉ። እንግዲህ ከአገልጋዮቹ ጋር በስልክ ኮንታክት እያደረጋችሁ ለዚህ ሐዋርያዊ ጉዞ ተምሳሌት እንድትሆኑ በጌታ ፍቅር አደራላለሁ። ይህ የመጋቢ ቢንያም ሽታዬ ኦፊሻል ቻናል ነው። መርሃ ግብሬን ሰብስክራይብ በማድረግ ቤተሰብ ይሁኑ። ወንጌል ያድናል። ወንጌል ይታደጋል። እማንደራደርበት የእውነት ሀቅ ኢየሱስና ኢየሱስ ብቻ ነው። ይሄን ደግሞ በምንኖርባት በኢትዮጵያ ምድር ያደራ መልእክተኞች ነን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። አክባሪያችሁ ፓስተር ቢንያም ሽታዬ ነኝ። ሻሎም። አሜን።